አንድ ሴትና ወንድ ልጅ እንዲኖራቸው አስፈላጊ የሆኑት ህዋስ ሴክስ ሴልስ ወይም ጋሜትስ እንደሚባል አይተናል። ከወንዶች የሚገኘው ጋሜት ስፐርም ሴል ሲሆን ከሴቶች የሚገኘው ጋሜት ደግሞ ኤግ ሴል ወይም ኦቨም ነው። አንድ ስፐርም ሴል እና አንድ ኤግ ሴል ከተገናኙ በኋላ ነው ልጅ የሚፈጠረው። እነዚህ ጋሜትስ ደግሞ የሚመረቱባቸው ቦታዎች ጎናድስ ይባላሉ። ስፐርም ሴል የሚመረትበት ጎናድ ቴስቲስ ሲባል ኤግ ሴል የሚመረትበት ጎናድ ደግሞ ኦቫሪ ይባላል። በወንዶች ውስጥ ሁለት ቴስቲስ ሲኖር በሴቶች ውስጥ ደግሞ ሁለት ኦቫሪስ አለ። ታዲያ እነዚህ ጋሜትስ ልጅ እንዲፈጠር ዋንኛው ተጫዋቾች ከሆኑ ጋሜትሶች የሚመረቱባቸው ጎናዶች ደግሞ በሪፕሮዳክቲቭ ሲስተም ውስጥ ዋንኛው ኦርጋኖች ናቸው ማለት እንችላለን። ለዛም ነው ስለ ሪፕሮዳክቲቭ ሲስተም የበለጠ ጠልቀን ስንማር ሁሌ የምንጀምረው ከጎናዶቹ ነው። በመቀጠል ስለ ሜል ሪፕሮዳክቲቭ ሲስተም በሰፊው እንመልከት። እዚህ የምታዩቸው ምስሎች የሜል ሪፕሮዳክቲቭ ሲስተም ወይንም የወንድ የወሊድ አባል አካላትን ያሳያል። ይሄኛው ምስል የፊት ለፊት እይታን ሲያሳየን ይሄኛው ምስል ደግሞ ከጎን በኩል የሚታየውን እይታ ያሳየናል። በተጨማሪ በዚህ ምስሎች የወንዶች የውጫዊ አካል ያሳየናል ወይንም ብልት የሚባለውን እና የውስጣዊ በአይን የማይታየን ሰውነት ውስጥ ያለውንም የተለያዩ አካላትንም ያሳየናል። የሪፕሮዳክቲቭ ሲስተም መሰረታዊ ኦርጋን ጎናዱ ነው ስላልን የሜል ጎናድ ከሆነው ከቴስቲስ ወይም ከቆለጥ እንጀምራለን። ወንዶች ሁለት ቴስቲስ ሲኖራቸው በፊት ለፊት እይታው እዚህ ጋር ነው የሚገኙት። ከጎን እይታ ላይ ደግሞ አንዱ ቴስቲስ ብቻ ነው የሚታየው። እንደምታዩት ቴስቲስ በወንዶች ውጫዊ አካል ቀረጢት በሚመስሉ መዋቅሮች ውስጥ ተንጠልጥለው ነው የሚገኙት። ይህ መዋቅር ስክሮተም ወይም ማህደረ ቆለጥ ይባላል። ታዲያ ቴስቲስ በስክሮተም ውስጥ ከውስጣዊ ሰውነት ርቆ ተንጠልጥሎ የሚገኝበት ምክንያት ስፐርም ሴሎች ከፍተኛ ሙቀት ስለማይችሉ ነው። ታውቁ ይሆናል የኛ የውስጣዊ ሙቀት በአማካይ 37 ዲግሪ ሴልሺየስ አካባቢ ነው እና ስፐርም ሴሎች በዛ ከፍተኛ ሙቀት ሊሞቱ ይችላሉ። ለዛም ነው ቴስቲስ ከውስጣዊ ሰውነት ራቅ ብሎ ተንጠልጥሎ የሚገኘው። በዚህ መልኩ የቴስቲስ እና የስክሮተምን የሙቀት መጠንን ዝቅ ማድረግ ይችላል። ከዚህ በፊት እንደተናገርነው ጎናዶች ውስጥ ነው ጋሜትስ የሚመረቱት። ስለዚህ ጎናዳችን ቴስቲስ ነው። በቴስቲስ ውስጥ ምን ይመረታል? ስፐርም ይመረታል። ደግሞ ትንሽ ስፐርም ብቻ አይደለም የሚመረተው። እንደውም በአማካይ በአንድ ሰከንድ ውስጥ እስከ 1500 ስፐርም ሊመረት ይችላል። በጣም ብዙ ነው አይደለም? እስቲ ቴስቲስን ቀርብ ብለን እንመልከት። እዚህ እንደምታዩት በቴስቲስ ውስጥ በጣም ብዙ ትናንሽ ቱቦች ይገኛሉ። እነዚህ ቱቦች ሰምኒፈረስ ቱቡልስ ይባላሉ። በዚህ ቱቦች ውስጥ ነው ስፐርም ሴሎች የሚመረቱት። ቴስቲስ ስፐርም ሴል ከማምረት በተጨማሪ ቴስቶስተሮን የሚባለውን ሆርሞንንም ያመነጫል። ሆርሞን የሚለውን ቃል ከዚህ በፊት ሰምታችሁ ካላወቃችሁ ሆርሞኖች ማለት በሰውነታችን ውስጥ እንደ መልእክተኛ የሚያገለግሉ የኬሚካል ሞለኪውሎች ናቸው። ይህ ቴስቶስትሮን የሚባለው ሆርሞን በብዛት ወንዶች ውስጥ የሚገኝ ነው። ሴቶች ውስጥ በትንሹ ይገኛል፣ ግን በብዛት የሚመረተው ወንዶች ውስጥ ነው። በጉርምስና ወይም በፒበርቲ ወቅት የሚታዩትን የተለያዩ የአካል ለውጦች እና የስነ ልቦናዊ ለውጦችን የሚያስከትለው ቴስቶስትሮን ነው። ትዝ ይላችሁ እንደሆነ እነዚህ ለውጦች ሰከንደሪ ሴክሹዋል ካራክተሪስቲክስ ነው የሚባሉት እና ይሄ ቴስቶስትሮን የሚመረተው ቴስቲስ ውስጥ ቢሆንም ዋና አዛዡ በአንጎል ውስጥ የሚገኘው ፒቱተሪ ግላንድ ነው። ፒቱተሪ ግላንድ ሉቲናይዚንግ ሆርሞን ወይም ኤልኤች የሚባል ሆርሞንን ይለቅና ይህ ሆርሞን ቴስቲስ ጋር መጥቶ ቴስቶስትሮን እንዲመረት ያደርጋል። የቴስቶስትሮን ሆርሞን መጠንም ለስፐርም ምርት በጣም አስፈላጊ ነው። ቴስቶስትሮን ከሌለ ስፐርም አይመረትም። ስለዚህ በቴስቲስ ውስጥ የሚመረተው ስፐርም ከዚህ ተነስቶ ወደ ሴቷ እንቁላል መድረስ አለበት። እንዴት ነው የሚያደርገው? አሁን የምናያቸው ሌሎቹ የሜል ሪፕሮዳክቲቭ ኦርጋኖች ይህ ስፐርም ወይም በቴስቲስ ውስጥ የተመረቱትን ስፐርም ወደ ሴቷ እንቁላል ለማድረስ የሚያስፈልጉ ናቸው። ከእያንዳንዱ ቴስቲስ በላይ የሚገኘው በጣም የተወሳሰበ ትቦ ያለው መዋቅር ኤፒዲዲሚስ ይባላል። የኤፒዲዲሚስ ዋና ስራው ቴስቲስ ውስጥ የተመረቱትን ስፐርም ማስቀመጥ ወይም ማከማቸት ነው። እነዚህ ስፐርሞች ገና ያልዳበሩ ናቸው ወይም ኢማቹር ናቸው ወይም በራሳቸው ተነቃንቀው ወይም ዋኝተው መሄድ ማይችሉ ናቸው። ይህ ወንድ ግብረ ስጋ ግንኙነት ወይም ሴክሹዋል ኢንተርኮርስ በሚያደርግበት ጊዜ በኤፒዲዲሚስ ውስጥ የተቀመጡት የኢማቹር ወይም ያልዳበሩ ስፐርም ሴሎች በእነዚህ ቱቦች ይጓዙና በመንገዳቸውም ላይ ከተለያዩ ፈሳሾች ወይም ፍሉዶች ጋር ይዋሃዱና ማቹር አድርገው በፒነስ ወይንም በእስኪት ይወጣሉ። ይህ ሂደት ኢጃኩሌሽን ይባላል እና ከኢጃኩሌሽን በኋላ የሚወጣው ፈሳሽ ማለትም ስፐርም እና የተለያዩ ፍሉዶችን ያካተተው ፈሳሽ ሲመን ይባላል። አንድ የሚደንቅ ነገር ልንገራችሁ። ከኢጃኩሌሽን በኋላ የሚገኘው ሲመን ውስጥ በአማካይ እስከ 200 ሚሊዮን ስፐርም ሴሎች ሊኖሩት ይችላሉ። አይደንቅም? በኢጃኩሌሽን ጊዜ ከኤፒዲዲሚስ አንስቶ ስፐርሞቹን ወደ ቦይሽንት ወይም ዩሬትራ ድረስ የሚያደርሰው ቱቦ ወይም ይሄ ቱቦ ቫስ ዴፈረንስ ይባላል። በዚህ ጉዞ ላይ ከ3 የተለያየ ቦታ ፈሳሾች ወይንም ፍሉድስ ይቀበላል። የመጀመሪያው የፍሉድ ምንጭ ቦታ ሴሚናል ቬሲክል ሲሆን 2 ሴሚናል ቬሲክሎች ነው ያሉት። እነዚህ ናቸው እና በሲመን ውስጥ የሚገኘው 70% ፈሳሽ ወይም ፍሉድ ከሴሚናል ቬሲክል የመነጨ ነው እና ይህ ፈሳሽ ብዙ ሚና ይጫወታል። በመጀመሪያ ደረጃ ለስፐርም ሴል ምግብ ያበረክታል ወይም ኤነርጂ ምንጭ ይሰጣል። በተጨማሪ በዚህ ፍሉድ ውስጥ የሚገኘው ፖታሲየም እና ፎስፈረስ ስፐርም ሴሎቹ በደንብ እንዲንቀሳቀሱ እና እንዲዋኙ ያደርጋል። በመጨረሻም ይህ የሴሚናል ቬሲክል ፍሉድ ቤዚክ ነው ወይንም አልካላይን ነው እና ቤዚክ መሆኑ የሚጠቅመው ስፐርም ሴል ወይንም ሲመኑ ወደ ፊሜል ሪፕሮዳክቲቭ ሲስተም በገባ ወይም በሚገባበት ጊዜ እዛ የሚያጋጥመው አካባቢ ወይም ኢንቫይሮንመንት በጣም አሲዲክ የሆነ ነው። ስለዚህ ሲመኑ ራሱ ቤዚክ ከሆነ ያንን የፊሜል ሪፕሮዳክቲቭ ሲስተም ውስጥ ያለውን አሲዲክ ኢንቫይሮንመንት ኒውትራላይዝ አድርጎ ስፐርሞቹ እንዳይሞቱ ይረዳል። ሁለተኛው የፍሉድ ምንጭ የሆነው ግላንድ ደግሞ ፕሮስቴት ግላንድ ይባላል። ፕሮስቴት እዚህ ጋር የምታዩት መዋቅር ሲሆን ከፊኛው ስር ነው የሚገኘው። ይህ ግላንድ 2 ሚና ነው የሚጫወተው። የመጀመሪያው በመዋቅሩና በቦታው የተነሳ የሚጫወተው ሚና ነው። ከፊኛው ስር ስለሚገኝ በኢጃኩሌሽን ጊዜ ፕሮስቴት ግላንዱ ይህ ከፊኛ ወይም ከብላደር የሚወጣውን ቱቦ በመጫን ይህ ቱቦ ዩሬትራ ወይንም ቦይ ሽንት ይባላል። ይህን ቱቦ በመጫን ሽንት ወደ ዩሬትራ ወይና ወደ ፒነስ እንዳይሄድ፣ በተጨማሪ ከቫስ ዴፍረንስ የሚመጣውን ስፐርም እና ፍሉድ ቅልቅል ደግሞ ወደ ፊኛው ወይንም ወደ ብላደሩ እንዳይሄድ መንገዱን ይዘጋል። በተጨማሪ ወንዶች ሽንታቸውን በሚሸኑ ጊዜ ሽንት ተመልሶ ወደ ቫስ ዴፍረንሱና ወደ ቴስቲክሉ እንዳይሄድም ቱቦን ይዘጓል ማለት ነው። ይህ በመዋቅሩ የሚጫወተው ሚና ሲሆን በተጨማሪ የሚሰራው ፍሉድ አለው። ይህ ፍሉድ ደግሞ እዚህ ቱቦ ውስጥ ዩሬትራ ውስጥ ይገባና ከቫስ ዲፍረንሱ የሚመጣው ስፐርም እና ከሴሚናል ቬሲክል ከሚመጣው ፍሉድ ጋር ይቀላቀላል። ዋናው ስራው ስፐርሙ በደንብ መንቀሳቀስ እንዲችል እና ስራውን በደንብ እንዲሰራ እና በደንብ ማቹር እንዲያደርግ የሚረዳ ፍሉድ ነው። ስለዚህ ስፐርሙ ማቹር አድርጎ መሄድ ይችላል ከዚህ በኋላ ማለት ነው። 3ኛው ፍሉድ የሚያመነጨው ቦታ ደግሞ ይሄኛው ትንሿ እዚህ ጋር የምታዩት ግላንድ ናት። ስሟም በርበሪትራል ግላንድ ወይንም ኮፐርስ ግላንድ ይባላል እንደምታዩት ሁለት ናቸው እነዚህ ግላንዶች ጥንዶች ናቸው እና ከነዚህ ግላንዶች የሚወጣው ፈሳሽ ደግሞ ከሌሎቹ ከቫስ ዲፈረንስ የሚመጣው ስፐርም እና ከሴሚናል ቬሲክል እና ከፕሮስቴት ጋር የሚመጣው ፍሉድ በፊት የሚለቀቅ ፈሳሽ ነው እና ዋናው ስራው ይሄንን ቱቦ ወይንም ቦይሽንት ወይንም ዩሬትራውን ማጽዳት ነው ያው እንደምታዩት አንድ ቱቦ ነው ሞጫ ያለው በፒነስ ወይንም በስኪቱ አንድ ቱቦ ሞጫ ነው ያለው ስለዚህ ሽንትም እና ሲመንም በዚሁ ቱቦ ነው የሚሄደው እና ሽንት አሲዲክ ነው እና አሲድ ነገር ደግሞ ለስፐርም በጣም መጥፎ ነው ይገላል ስለዚህ የቀረ ሽንት ካለ ቆሻሻ ካለ አሲድ ነገር ካለ መጽዳት አለበት ስፐርሙ ከመምጣቱ በፊት ስለዚህ የኮፐርስ ግላንድ የሚለቀው ፍሉድ ያ ይሄንን ቱቦ ማጽዳት ነው ስራው አጽድቶ ለሲመኑ እና ለስፐርሞቹ ማለት ነው ጥሩ መንገድ ንጹህ የሆነ መንገድ መስራት ነው ለማጠቃለል ስፐርም ሴል ቴስቲስ ውስጥ ነው የሚመረተው ቴስቲስ ውስጥ የተመረተው ስፐርም ሴል ደግሞ በኤፒዲዲሚስ ውስጥ ይከማቻል እዚህ በሚከማችበት ጊዜ ኢማቹር ነው በኢጃኩሌሽን ወቅት በኤፒዲዲሚስ ውስጥ ያሉት ስፐርሞች ቫስ ዲፈረንስ በተባለው ቱቦ ይጓዙና በጉዟቸው ላይ ከሴሚናል ቬሲክልና ከፕሮስቴት ግላንድ ፍሉዶችን ያገኛሉ እነዚህ ፍሉዶች ስፐርሙን ማቹር እንዲያደርግ ይረዱታል እና ሌሎችም ጥቅሞች አሉት በተጨማሪም ከኮፐርስ ግላንድ የሚገኘው ፍሉድ ይህኛውን ክፍል የቱቦን ክፍል ወይንም ዩሬትራውን ያጸዳውና ለስፐርምና ለሌላው ፍሉድ ንጹህ የሆነ መንገድ ያዘጋጃል ስፐርምና የሌሎቹ ፍሉዶች ቅልቅል ደግሞ ሲመን ይባላል